ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተከታታዮች በእያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በስልጤ ዞን በምስራቅ አዘርነት በርበሬ ወረዳ በቂልጦ ከተማ ነው። እዚህ የተገኘንበት ምክንያት ደግሞ ይህ የቂልጦ የመጀመሪያ ደረጃ ሆስፒታል ተመርቆ ስራውን ጀምሯል። የምረቃ መርሃ ግብሩ ምን ይመስላል የሚለውን ወደዛው በማምራት የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ እያልኩኝ ወደ ፕሮግራሙ እናምራ። እንኳን ደህና መጣችሁ። አህርቡ የምታብኝ ብሎ ሲከሻው የምስራቅ አዘርነት በርበሬ ወረዳ በስልጤ ዞን ከሚገኙ ወረዳዎች ውስጥ አንዷ ነች። የወረዳው መቀመጫ ቂልጦ ከተማ ስትሆን ከመዲናችን አዲስ አበባ 220 ኪሎ ሜትር ርቀት ላይ ትገኛለች። የብዝሃነት መገለጫ የሆነችው ወረዳችን ለኑሮ፣ ለንግድ፣ ለኢንቨስትመንት ምቹ ናት። መቻቻል፣ መረዳዳት፣ መከባበር፣ እንግዳ በክብር ተቀብሎ የማስተናገድ ያደረገ ማህበረሰብ መገኛ ነው። ካሉን እምቅ የቱሪስት ሀብቶች መካከል የሀጀሌ መስጂድ፣ መካነ መቃብር፣ የመጃር ዋሻ፣ የአብራን ፏፏቴ፣ ብልጭ ሸለቆ፣ ልዩ ሃይማኖታዊና ታሪካዊ ተፈጥሮና ባህላዊ ቅርሶች ከብዙ በጥቂቱ የሚጠቀሱ ናቸው። ወረዳው ሊለማ የሚችል ሰፊ መሬት፣ ክረምት ከበጋ ፍሰታቸውን የማይቋረጥ ወንዞች፣ የድንቅ ተፈጥሮ ሀብት ባለቤት እንደመሆኑ መጠን የውሃ ማሸግና በግንባታ ግብዓት ማምረት ኢንቨስትመንት ዘርፍ መሰማራት ለሚፈለጉ ከፍተኛ እምቅ ያለበት ወረዳ ነው። ወረዳው ካለው እምቅ የልማት አቅም አንጻር ለዞኑ ለክልሉ ብሎም ከሀገሪቱ የኢኮኖሚ ግንባታ የላቀ አስተዋጽኦ ማበረከት የሚችል ጸጋ ተፈጥሮ ያለው ነው። ወረዳው ለአመታዊና ቋሚ ሰብሎች ምቹ ስነ ምህዳር የተቻረው ሲሆን የውጭ ምንዛሬን ማስገኘት የሚችሉ የአደጋ ፍራፍሬ ልማት ዘርፎች ያለው አቅም ከፍተኛ ነው። ለአብነት እንደ አፕል፣ ቡና፣ ሌሎች አትክልቶችና ፍራፍሬዎች በስፋት የሚመርቱበት ሲሆን ለማዕከላዊ ገበያ ለማቅረብ አሁን ባለው ተጨባጭ ሁኔታ ጥረት እያደረግን እንገኛለን። በወረዳው አንገብጋቢ ችግር ከሆኑ ጉዳዮች ውስጥ አንዱ የነበረው የጤና ተቋማት ቀዳሚው ስፍራ ይዛል። በወረዳችን ደረጃውን የጠበቀ ጤና ተቋም ባለመኖሩ በማህበረሰቡ ዘንድ የረጅም ዘመናት የቅሬታ ምንጭ ሆኖ ቆይቷል። ምርትና ምርታማነትን ለማሳደግ ጤናው የተጠበቀ አምራች ዜጋ ያስፈልጋል። መንግስት የህብረተሰቡን አንገብጋቢ ጤና ተቋማት ተደራሽ ጥያቄ ለመፍታት ልዩ ትኩረት ሰጥቶ በመስራት ባለፉት ዓመታት የተገኘ ውጤት የላቀ ነው። የእናቶችና ህፃናት ሞት ለመቀነስ ደረጃውን የጠበቀ የጤና ተቋም ወሳኝ ነው። እናም በዘርፉ ያጋጠሙ ችግሮችን ለመፍታት መንግስት ይህን የመጀመሪያ ደረጃ ሆስፒታል ገንብቶ እነሆ አስመርቋል። ግንባታው ተጀምሮ እስኪጠናቀቅ ድረስ ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን ላበረከታችሁ አካላት በራሴና በወረዳው መንግስት ስም ላቅ ያለ ምስጋና ማቅረብ እወዳለሁ። የእናቶችና ህፃናት ሞት ለመቀነስ የጤና ተቋሙ መገንባት ብቻ በቂ አይደለም። የሰለጠነ የሰው ኃይል፣ የህክምናን ተዛማጅ ግብዓቶች ያስፈልጉናል። በዚህም መሰረት የጤና ተቋሙ የተቋቋመለትን ዓላማ እንዲያሳካ የፌዴራል የክልል መንግስት የጀመረውን ድጋፍ አጠናክሮ እንዲቀጥል በዚሁ አጋጣሚ ጥሬን አቀርባለሁ። የበሽታ መከላከልና መቆጣጠር፣ የእናቶችና ህፃናት ሞት መቀነስ፣ የመድኃኒት የህክምና ቁሳቁስ ማሟላት፣ የቴክኖሎጂ አጠቃቀም ማሳደግ በትኩረት ከምንሰራቸው ጉዳዮች መካከል ተጠቃሽ ነው። በመጨረሻ ሆስፒታላችን ወደ ስራ ለማስገባት የደገፋችሁን የክልል መንግስት፣ የስልጤ ዞን አስተዳደር፣ ባለሀብቶች፣ ተቋማት ምንም እንኳን ዛሬ ሆስፒታላችን ብናስመርቅም በቀጣይ የእናንተ ድጋፍ የሚሹ ጉዳዮች ስላሉ ድጋፋችሁ እንዳይለኝ እያልኩኝ በመጨረሻም የክልላችን የማዕከላዊ ኢትዮጵያ ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌን መልእክት እንዲያስተላልፉ እጋብዛለሁ። ከልብ አመሰግናለሁ። በዚህ ከፈጣሪ ቀጥሎ ለሰው ልጅ ፈውስ የሚሰጥበት የቂልጦ የመጀመሪያ ደረጃ ሆስፒታል ምረቃ በዓል እንኳን በሰላም አደረሰን አደረሳችሁ። አቤ አፌር ቦሙ እንኳን ደስ አላችሁ። በማዕከላዊ ክልል በአዲስ መልክ ከተደራጀ በኋላ በመሰረታዊ ደረጃ ሆስፒታል መመረቅ ይሄ በዋናነት የበኩር ሆስፒታል እንዲሁም የአፌት ሆስፒታል በመሆኑ ልዩ ያደርገዋል። ስለዚህም በድጋሚ እንኳን ደስ አላችሁ። በክልል ውስጥ 1067 ጤና ኬላዎች
229 ጤና ጣቢያዎች 27 የመጀመሪያ ደረጃ ሆስፒታል በመንግስት የተገነቡ ሲሆን የዛሬውን ጨምሮ 4 አጠቃላይ ሆስፒታል 2 ኮምፕረንሲቭ ሆስፒታል ወራቤን ሆስፒታል ጨምሮ ሲኖሩ በግንባታ ላይ 2 ሆስፒታሎች በሂደት አሉ። በጥቅሉ የመጀመሪያ ደረጃ ሆስፒታል ተደራሽነት በቀጣይም መንግስት ከ50ሺ እስከ 100ሺ ባለ ማህበረሰብ ለማድረስ ይሰራል። በፖሊሳችን መከላከልን ብቻ ተኩሮ ሲሰራ የነበረው የጤና ፖሊሲ በማሻሻል በሽታ መከላከልና ማከም በብልጽግና ፓርቲያችን ሳቤ መንግስታዊ ፓርቲ ሰው ተኮር በመሆኑ ዘርፈ ብዙ ስራ እየሰራ ይገኛል። የዛሬው ሆስፒታል ለመስራቅ አዘርና በርበሬ ወረዳ በመጀመሪያ ደረጃ ጤናት የሚሰጠውን አገልግሎት በማሻሻል በስሩ ያሉ ጤና ጣቢያዎች፣ ጤና ኬላዎች እያበቃ በህክምና አገልግሎት ዘርፉ በዞን ውስጥ ለሀገር ተሞክሮ የሚሆን ስራ እየሰሩ እንዳሉ ወረዳዎች ሁሉ አቀፍ ተሞክሮ ቦታ እንደሚያደርጉ ሙሉ እምነትም አለኝ። ከሌሎች አካባቢም በተለየ መልክ ግዴታም አለባቸው። በመጨረሻም የክልሉ መንግስት ለመነሻ የሚሆን የ600ሺ ብር መድኃኒት የሰጠ ሲሆን የበኩር ሆስፒታሉ በመንግስት የሚቀርበውን የህክምና ቁሳቁስ በቀጣይ ከጤና ሚኒስቴርና ከክልሉ መንግስት ጋር በመሆን ለማሟላት እንጥራለን። በዚያ አጋጣሚ አደራ የምለው ነገር የስልጤ ህዝብ ለአካባቢ ማህበረሰብ ለልማት ተጠቃሚ እንዲሆን በጤናው ዘርፍ እያደረገ ያለውና እገዛ እንዲቀጥልና በክልሉ ጤና ቢሮ አመታዊ ጉባኤያችን ላይ በጤናው ድጋፍ የላቀ አስተዋጽኦ ያበረከቱትም በዚህኛውም ሆስፒታል ስራ ማስጀመር ላይ ስስትን የሚያውቁት የጋራ ልጃችን የሆኑት ዶክተር መሐመድ ሽኩርና ሌሎች ባለሀብቶችን ከልብ የመነጨ ምስጋናዬን እያቀረብ በክልሉ ጤና ቢሮ ስም አቀርባለሁ። በድካሚ እንኳን ደስ አላችሁ። አመሰግናለሁ። ክብርት ሙፈሪያት ካሚል የስራና ክህሎት ሚኒስቴርና የዕለቱ የክብር እንግዳ የተከበሩ አምባሳደር ሬድዋን ሁሴን የብሔራዊ ደህንነትና መረጃ ዋና ዳይሬክተር፣ ክብርት ወይዘሮ ፋጤ ስርሞሎ የክልላችን ተወካዮች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ አንተነህ ፈቃዱ የክልሉ ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ፣ የተከበሩ አቶ ኡስማን ስሩር በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ፣ የተከበሩ አቶ ስራጅ ፈርጌሳ የቀድሞ የመከላከያ ሚኒስቴርና የአሁኑ የኢጋድ የሰላምና ደህንነት ዋና ዳይሬክተር፣ የተከበራችሁ ብዙ ወረዳ ዞኑን ያስተዳደራችሁ አስተዳዳሪዎች አላችሁ፣ አሊ ሰማን እንዲሁም ጀማልና ሌሎች ያለፍኳችሁ ካላችሁ፣ ክብራትና ክብራን፣ የተከበራችሁ ከክልል የካበዝናችሁ የካቢኔ አባላት፣ የተከበራችሁ የዞን የወረዳ እንዲሁም ከየደረጃው የተገኛችሁ የበዓሉ ታዳሚዎች፣ ክብራን ባለሀብቶች፣ ክብራን የተከበራችሁ የምስራቅ አዘርነት በርበሬ ወረዳና የአካባቢው ነዋሪዎች እንኳን ያደረሳችሁ። ሀበይ አፍሬ ባል ነው። ሀበይ አፍሬ ባል ነው። ብልከሻው ሀበይ አፍሬ ባል ነው። ጤና ለሀገራችን እድገትና ለዜጎች ደህንነት መረጋገጥ ወሳኝ የሆነ የማህበራዊ ልማት ነው። የማህበረሰብ ጤናን ማስፋፋት ከሰው ተኮር ተግባራት ውስጥ አንዱ ሲሆን ለብልጽግና ጉዟችን ወሳኝ የማህበራዊ ብልጽግናችን ማረጋገጫ ነው። ጤናማ ዜጎች ሲኖሩ ጊዜና ጉልበታቸውን በስራ ስለሚያውሉ፣ ሀብታቸውን ስለሚቆጥቡ፣ በስራቸው ሁለንተናዊ እድገት የሚያረጋግጡ፣ ጤንነቱ የተጠበቀ ዜጋ ደግሞ አምራችነቱ የተረጋገጠ ስለሚሄድ መንግስት በዚህ ዘርፍ ትኩረት ሰጥቶ እየሰራ ይገኛል። እንደ ሀገር መከላከልን መሰረት አድርገን የምንሰራው ስራ ብቻ በቂ ስላልነበረ አክሞ ማዳንም ላይ ትኩረት ተሰጥቶ እየተሰራ ይገኛል። ይህ በመሆኑ በዞናችን የጤና ተቋማት በማስፋፋት ረገድ ከፍተኛ ለውጦች ተመዝግበዋል። በአጠቃላይ 192 ጤና ኬላዎች፣ 36 ጤና ጣቢያዎች፣ 4 የመጀመሪያ ደረጃ ሆስፒታል የቅልጦ የዛሬ አስመረቅነውን ሆስፒታል ጨምሮ 1 ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህዝባችን ላብ እና ያለውን ጥሪት አፍስሶ የገነባው በአገር አቀፍ ደረጃ ታዋቂ የሆነ ሆስፒታል ባለቤት ናችሁና እንኳን ደስ አላችሁ ለማለት እወዳለሁ።
በጤናው ዘርፍ የማህበረሰብን ባለቤት አድርጎ ተሳትፎን ያረጋግጡ መሄድ ወሳኝነት አለው። በመሆኑም ባለፈው አመት በዞናችን ማህበረሰብን አሳትፎ ለጤና ልማት በቂ ድጋፍ እንዲያደርግ በተደረገው ጥረት ከ140 ሚሊዮን ብር በላይ የህብረተሰብ ተሳትፎ አግኝተናል። የዚህ የህብረተሰብ አካል የሆነው የህብረተሰብ ተሳትፎ አካል የሆነው የቅልጦ የመጀመሪያ ደረጃ ሆስፒታል ክልሉ ከፍተኛ ወጪ አስገንብቶ እንግዲህ ይህን ግንባታ ለማካሄድ 10 ዓመታት ወስዶብናል። 2007 ነው የጀመርነው። የጤና ዘርፍ ከፍተኛ ሀብት የሚጠይቅ በመሆኑ ህብረተሰቡ በጤና ዘርፍ የሚያደርገው ድጋፍ ተጠናክሮ መቀጠል ይኖርበታል። በቀጣይም በህብረተሰቡ የሚነሱ ከፍላጎት የሚመነጩና እንዲሁም በጤና ተቋማት ከአገልግሎት አሰጣጥ አንጻር የሚነሱብን ችግሮች ለመፍታት ለተወሳሰቡ ጤና ችግሮች የሚያጋልጡን የወባ በሽታና በተለይ ከስነ ምግብ ስርዓት ጋር ያሉብንን ክፍተቶች በማሟላት እንዲሁም የእናቶችና የህፃናት ጤና እንክብካቤን በማሳደግ ላይ ትኩረት ሰጥተን የምንሰራ ይሆናል። ይህንኑ ለማሳካት የጤና ወጪ በራስ አቅም ለመሸፈን በራስ አቅም ጤናን ለማልማትና የጤና መድን ስርዓትን ለማረጋገጥም ትኩረት ሰጥተን የምንሰራ ይሆናል። የህብረተሰብ ጤና ለብልጽግናችን ወሳኝ በመሆኑ የሁላችንም ቅንጅት የሚፈልግ ይሆናል። በመጨረሻም ሆስፒታሉ በዚህ ደረጃ እንዲበቃ ከፍተኛ አስተዋጽኦ ላደረገው የክልሉ መንግስት፣ የክልሉ ጤና ቢሮ፣ ውድ በተለያዩ ከተሞች የምትኖሩ ሁሌም በልማት ስንላችሁ ቶባት እንጂ ተደርንት ባሙነ ቃሞኔ ለቶቦሙ ሁሉ ማሙ ወደ ለአቴ ውዳው። እንዲሁም የዞኖ ጤና መምሪያ የምስራቅ አዘርነት በርበሬ ወረዳ በተለይ በባለፉት አመታት የዞኑም ሆነ የወረዳው አስተዳዳሪዎች ይሄ ለረጅም ጊዜ የቆየ ግንባታ በፍጥነት ሊያልቅ በሚችል መልኩ ክልሉ ሽግግር በነበረበት ሂደት ፈታኝ የነበረ ቢሆንም ይሄን ተወጣችሁ ለዚህ ስላበቃችሁ በዚህ መድረክ ከፍ ያለ ምስጋና አቀርባለሁ። በመጨረሻም የክልሉ የምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪ እና የትምህርት ቢሮ ኃላፊ መልእክት እንዲያስተላልፉልን በአክብሮት ወደ መድረክ ጋብዛለሁ። ክቡራን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ክቡራን ባለሀብቶች፣ ክቡራን ተጋባዥ እንግዶች እንኳን ለቂልጦ አጠቃላይ ሆስፒታል ምረቃ በሰላም አደረሳችኋለሁ። ጤና በተለይ የዓለም ጤና ድርጅት በአሁኑ ወቅት እንዳስቀመጠው ለዓለም ጤና ትልቁ ተግዳሮት የአየር ንብረት ለውጥ እንደሆነ አስቀምጧል። እንዳያችሁት ይሄ ምስራቅ አዘርነት ወረዳ የዛሬ 30 ዓመት ወደ ኋላ ብንሄድ፣ 20 ዓመት ወደ ኋላ ብንሄድ፣ 40 ዓመት ወደ ኋላ ብንሄድ ቅዝቃዜው ከዚህ ከፍ ያለ ነው። ሙቀቱ ጨምሯል። በመሆኑም ወባ ያልተለመደባቸው አካባቢዎችም ጭምር ወባዎችን እየተለማመዱ ነው ያሉት። ይሄ አንዱ አብነት ነው ለአየር ንብረት ለውጥ ተጽዕኖ ማለት ነው። ስለዚህ የጤና አገልግሎት መሻሻል በተለይም እንደ ዓለም የአየር ንብረት ለውጥ እያመጣ ያለውን ተግዳሮት ለመቋቋም ካሁኑ ዝግጅት ማድረግ ይፈልጋል። እንዲሁም አገራችን ኢትዮጵያ ብልጽግናን እውን ለማድረግ ራዕይ ሰንቃ እየሰራች ነው ያለችው። ይህ ብልጽግናም ደግሞ እውን መሆን የሚችለው የሕዝባችን ጤና መጠበቅ ሲችል ነው። በተለይም እየበለጸግን ስንሄድ ከተላላፊ በሽታዎችም በተጨማሪ ተላላፊ ያልሆኑ በሽታዎችም ጭምር ልምምዱ ስለሚጨምር የጤና ተቋማትን አገልግሎት ማጠናከርና ከአሁኑ ዝግጁ ማድረግ እጅግ በጣም አስፈላጊ ነው። ስለሆነም ለእኛ ለኢትዮጵያ፣ ለህዝባችን፣ ለክልላችን እንዲሁም ለዞናችን ወሳኝ የሆነውን የጤና ተቋማት ማጠናከር ይበልጥ ማጎልበት አስፈላጊ ነው። በተለይ እንደ ስልጤ ዞን ከዚህ በፊትም
በህብረተሰብ ተሳትፎ በርካታ የልማት ስራዎች ተከናውነዋል። ከጤና አንጻር መጥቀስ ይቻላል፣ ከትምህርት አንጻር መጥቀስ ይቻላል። በርካታ የልማት ስራዎች በህብረተሰብ ተሳትፎ ሲከናወን ቆይቷል። በዛሬው ዕለትም የተመረቀው የቂልጤ አጠቃላይ ሆስፒታል በመንግስትና በህብረተሰቡ ተሳትፎ እውን የሆነ ነው። በመሆኑም ይህንን የህዝባችንን ተሳትፎ ይበልጥ እያጠናከረን መሄድ አስፈላጊ ይሆናል ማለት ነው። በተለይም ባለሀብቶች፣ አዲስ አበባም፣ አዳማም፣ ከዛም ውጭ የተለያዩ አካባቢዎች ያላችሁ የዞኑ ተወላጅ ባለሀብቶች በጣም ተጨባጭ ለሆነ አስተዋጽኦአችሁ የክልሉ መንግስትም እጅግ በጣም ደስተኛ መሆኑን በዚህ አጋጣሚ እየገለጽኩላችሁ ዳግም እንኳን ደስ ያላችሁ እያልኩ ምስጋናን በዚህ አጋጣሚ ማቅረብ ፈልጋለሁ። አባይ ጄጄ ማባያ ፍሬማም። እንግዲህ ስልጤ ህዝብ እንደሚታወቀው በቀደም ሲል በነበሩ ስርዓቶች ከፊት እየቀደመ መንግስትን እየቀደመ አካባቢውን ሲያለማ ሊኖረው፣ አሁን ደግሞ ከፊት እየገነባ አግዘኝ የሚል መንግስት ሲመጣ እየተሽቀዳደመ እያለማ ነው። ይህንኑ አጠናክረ መቀጠል ነው። ከጤና ጋር በተያያዘ እዚህ አካባቢ በሁለት አሳማሚ ምክንያቶች አውቃለሁ። ከዚህ በፊት በሆስፒታሉን ስንሰራ በነበረውም በህዝቡ የማንነት ትግል ጊዜም በነበረውም እና አብዱልዋሪስ የሚዘፍኑት አይኔ ናሪዎ የሚለው ያ ታሪክ ያሳያል። ብዙ ሰው በአእምሮ እያሳለ የሚያዝንበት የሚተክዝበት ነበር የነበረው። እኔ በሁለት አሳማሚ ነገሮች አውቃለሁ። አንደኛው ወደዚህ ወደ ምናን አካባቢ ያረገዘች ሴት ምጠያዛች ሴት ወደ ሆስፒታል ለመውሰድ እየሄዱ ዝናብ እየዘነበ ጭቃ ላይ መውጣት አቅቷቸው ዳገት ላይ እንደጣሏት እንደተንከባለለች የሚያስችል አንድ ታሪክ አለው። ሁለተኛው የራሴ ቤተሰብ ነው። የራሴ እህት እዚህ አካባቢ እንደዚህ ወልዳ በላፍቶ ሌንቃ ሆስፒታል ስትሄድ ስላቃታት መድረስ ስላቃታት በወጌሻ ለመውለድ ሞክራ ወጌሻውም ስላልቻለበት ፌስቱላ ሆና ታማ ህይወቷን አጥታለች። ስለዚህ አብዛኛው ሰው ስለ ጤና ሲያወራ በራሱ ህመም ባጣው ቤተሰብ በተሰናከለ ቤተሰብ ስለሆነ የሚያውቀው በአጠቃላይ ሌሎችንም ልማቶች ቀድሞ መስራት ብቻ ሳይሆን ይሄኛው በጤናማ ሆኖ ማምረት ብቻ ሳይሆን በህይወት ዋጋ መክፈል የሚታወቅ ስለሚሆን እዚህ አካባቢ የሆስፒታል መሰራቱ ትልቅ ፋይዳ አለው። የልጅቷ መወለድም በጣም ታሪካዊ ነው የሚሆነው። አጋጣሚውም ትርጉም ያለው ነው። ስሟም ጥሩ ነው። በእኔ የኔ ልጅ መሆኗ ግን ገርሞኛል። እንግዲህ የተወደዳችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዛሬ የተመረቀው የቂልጦ የመጀመሪያ ደረጃ ሆስፒታል ነው። የቂልጦ የመጀመሪያ ደረጃ ሆስፒታል ሲመረቅ ማምሻውን አንዲት እናት ምጥ ዟት ወደዚህ ሆስፒታል እንዳመራች ዛሬ ከመረቁ ሰምተናል። ልጅቷም ምጡን በሰላም ተገላግላ የሴት ልጅ እናት እንደሆነች ሰምተናል። የልጅቷንም ስም ኢማን ብለዋታል። ይችንም የሆስፒታሉ ማኔጅመንት ወይም ቦርድ እዚህ አካባቢ ያለው አመራር የሆስፒታሏ የመጀመሪያዋ እንስት ወይም እዚህ ሆስፒታል ላይ የተወለደችዋን ህፃን የእኛ ሆስፒታል አምባሳደር አድርገን ሹመናታል ብለው ዛሬ በዚህ የምረቃ መርሃ ግብር ላይ እውቅና ሰጥተዋታል። እቺን ህፃን ለታሪክ እኛም እናስጎብኛችሁና ለታሪክ እንዲቀመጥ ወደ ክፍሉ ገብተን እንቃኛት። አብራችሁ ሁኑ። ሰላም አለይኩም፣ እንደምን አላችሁ? ደህና ናችሁ? ማሻአላ፣ እንኳን አላህ በሰላም ገላገላችሁ። የኢማን እናት እንኳን ደስ ያለሽ። ኦክፊትሽ ክፍት ነው? ኢማንን ማየት አንችልም? እንግዲህ እየተወደዳችሁ ማታ በቂልጦ የመጀመሪያ ደረጃ ሆስፒታል በሰላም የተወለደችው የመጀመሪያዋ ህፃን ኢማን ትባላለች። እኛም እዚህ ዴሊቨሪ ክፍል ወይም የማዋለጃ ክፍል ማቆያ ክፍል ገብተን ይህንን ቪዲዮ እያስቀረንላችሁ እንገኛለን። የተወደዳችሁ ኢማንን የዚህ የቂልጦ ከተማ አስተዳደር ወይም የዚህ አካባቢ የሆስፒታሉ የቦርድ አባላት የሆስፒታሉ አምባሳደር አድርገው ሾመዋታል። እኛም ይህን ባየነው ነገር እጅግ ደስ ብሎናል። እናትም እንኳን ደስ ያለሽ፣ አላህ ልጅሽን አሳድጎ ሳሊ ያድርግልሽ፣ አንቺም ቁስሉ የውሻ ቁስል ያድርግልሽ ነው የሚባለው። እኔ አላቅም ስለሚባል ነው። አላህ ወደ ቀድሞ ጤንነትሽ፣ ወደ ቀድሞ ቦታሽ አላህ በሰላም ያምጣሽ ማለት ወዳለሁ። ጀዛኩሙላህ ኸይረን። ስሟም ጥሩ ነው። በእኔ የኔ ልጅ መሆኗ ግን ገርሞኛል። የ
ይሄንን ታሳቢ አድርገን አሁን አካባቢው ላይ ጥሩ ልማት እየመጣ ነው። ቅድም መቶ አንተነህ እንደገለጹት የዛሬ 30 ዓመት 40 ዓመት በቅዝቃዜው ነው የወሰዱት። አሁን አየር እየተቀየረ አካባቢው እየሞቀ መጥቷል። ነገር ግን የዛሬ 30 ዓመት የዛሬ 40 ዓመት ይሄ አካባቢ ትምህርት ቤትም ጤና መንገድም ያልነበረው ስለሆነ ከሞላ ጎደል እንደ አሲምባ ተቆርጦ የቀረ መንግስት አልባ የነበረ ነው። መንግስትም አያውቀውም፣ አካባቢው መንግስትን አያውቅም። ከመንግስት የሚገናኘው ከተማ ሲሄድ ብቻ የነበረበት ነው። አስተማሪ ከቀጠረም ራሱ ከፍሎ፣ የጤና ክሊኒክ ከመጣም ባለሙያ ራሱ ከፍሎ የሚሰራ የነበረ ማህበረሰብ ነው። ዛሬ መንግስት እያገዘው መጥቷል። ሆስፒታል እዚህ ወረዳ ማግኘት መቻል፣ ኮሌጅ ማግኘት መቻል፣ ሀይ ስኩል ሁለተኛ ደረጃ ትምህርት ቤት ማግኘት መቻል፣ ልጆቻችሁ እዚሁ ተወልደው እዚሁ አድገው እዚሁ ተምረው ለዩኒቨርሲቲ ቢርቅ ወራባ ሄደው ከዛም ሆሳና ቢሄዱ ነው፣ ከዛም ውጭ ግን የተሻለ ትምህርት ፍለጋ ቢሄዱ ነው። ይህን እድል ማግኘት ትልቅ ጸጋ ነው። የሰው ልጅ ሁሌም የጎደለውን እየሞላ በመሄድ ነው የሚያድገው። የጎደለውን ለማሰብ መሙላት ጥሩ ነው። በዚህ እንቅስቃሴ ግን አንዳንድ ሰዎችን ማሞገስ ጥሩ ነው። አደደይ ሰብ ዳዖተ መስወት አትኬሻን አሸንበሎተ ሚያትኬሻን መንግስት የሰራው ድጋፍ እንዳለ ሆኖ በተለየ መንገድ በእኔ ትዝብት አንድ ሰው በተለየ መንገድ እንድታመሰግኑ ከአመራሩ መህሊያ እዚህ አካባቢ በመኖራ ምክንያት የሰው እንቅልፍ ብትነሳ ለራሷ ማተኛ የነበር ስለሆነች መህሊያ ሙሴልን ብትመርቋት ብታበረታታት ጥሩ ነው። ሴት መሆኗም አልበገራትም፣ የሰው አይን ማየትም አልገረፋትም። ክልል ላይም እንዳስቸገረች ሰምቻለሁ። ከተማም እየመጣች እያንዳንዱ ሰው እንዳይተኛ እየቀሰቀሰች ስታሰራ ስለነበር ነው። የሄደን ሰው እያሞገሱ ነው ከስራ ያለው ሰው እንዲሰራ መደፋፈር የሚቻለው። ከባለ ሀብቶችም በጣም ብዙ የሚሰሩ አሉ። ዶክተር መሐመድ ቅድም አቶ አንተነህ ጠቅሰውታል። ዶክተር መሐመድ ሽኩር ለዚህኛው ሆስፒታል ብቻ አይደለም፣ በአጠቃላይ ወረዳዎች ውስጥ የጎደለ ማሽን እያሟላ የጎደለ ገንዘብ እያሟላ አብዛኛው ወረዳ ውስጥ በራሱ ገንዘብ መንግስትን እየወከለ ከመንግስት በፊት እየቀደመም ስራ ለመስራት እየሞከረ ነው። ሰዎች ሀብታም የሚባሉት ስንት ሰጡ አይደለም፣ ለመስጠት ምን ያክል ጥረት ያደርጋሉ በሚል ነው። በዚህም መሰረት ዶክተር መሐመድን በተለየ መንገድ መመስገን ያለበት ይመስለኛል። ሌላ አሁንም ሁሉም ባለሀብቶች በጋራ የሰሩም ቢሆን ሙኒር እዚህ አጠገባችን አለ። ሙኒር እነ ኮር አካባቢ ትምህርት ቤት ሰርቷል፣ ጤና ሰርቷል፣ አዲስ አበባ ይሰራል፣ ሁሉም ቦታ ይሰራል። መንግስት ወጪ በፈለገ ሰዓት ውስጥ እየሄደ የሚሞላ ሰው ነው። ኮሚቴ አዲስ አበባ ላይ መጥቶ እነ መህዲያ ባስተባበሩ ጊዜ አልነበረም፣ ከሌላ ቦታ ነበር የነበረው። ትፈለጋለህ፣ ገንዘብ ታዋጣለህ፣ የሰራውን እናውቃለን፣ እዚህ ማገዝ አለብህ ሲባል የጎደለውን ንገሩኝና ልሙላን ያለው ስንት እንደሰጠ አልነግራችሁም። በሰቢል ላይ ይገባል። ሙሀባ ተመሳሳይ ነው። ሙሀባ የሀመድ የመለዳፎን ባለቤት ይህንን ወረዳ በሙሉ ሊያበራ የሚችል የራሱን ጀኔሬተር ነው የሰጠው። ይህም ትልቅ ጸጋ ነው የሚሆነው። በተለየ መንገድ ጀማል አህመድ የሚድሮክ ስራ አስኪያጅ የአላሙዲን ባልደረባ ኤክስሬ ማሽን እንዲገዙልን ጠይቀናቸው 5 ሚሊዮን በላይ የሚያወጣ ማሽን ገዝተው ሰጥተውናል። አሁን እየተገጠመ ነው። ሊቀደኝ የሰብ ሸዋ ሄደ ሐኪም ጋር በሄደ ራጀ መለቀሩኛም በላም ቢያከሙኝ ይመስለኝ ይልናል። ራጀ ዲቀሎቲ ፈያንኩ ያንዙ ይናል አክባላይ ራጅ ማሽን ፎቶ ብቻ ለሆን ነቀላናይ ራጅ የተነቀሉ ሞክ ለባሳም ለበስኩሞ ተትፈዱ በኮምፒውተር ውጤተ ክሽሎ ያንባይትም። ስለዚህ ለራጅ ለንቀሎት አደሜት ሄዱት ላትኬሽም ይህን እገዛ ማድረግ ትልቅ ነገር ነው የሚሆነው። ሌላው በጣም የሚገርመው የአዳማ ያሉ ማህበረሰቦች ናቸው። አንድ ሰው ነው የወጣው አዲስ አበባ ኃላፊነት የወሰደው። ከዛ በኋላ ያልተጠየቁትን ነገር በሙሉ እየገዙ እያሰባሰቡ የናዝሬትን አካባቢ የአዳማን ሰው አሰባስበው ነው የሰሩት። ሌሎቹም እነ ሙከምልም በርካታ ባለ ሀብቶች አሉ። በተደጋጋሚ ሲያወጡ የነበሩ አዛውንቶቹም አሉ፣ ከረጅም ጊዜ ጀምሮ ሲያገዙ የነበሩ እነ ሙስጠፋም። ሁሉም ሰው ያቅሙ ነው እያገዘ ያለው። እንደ አወልም እና ሹክሬም ያቅማቸው ሞክሯል። አሁን ደግሞ አዳዲስ ባለ ሀብቶች እየመጡ ነው። የተወሰነው ሰው ትከሻ መላት መዛል ያመጣል። ሌላው ሰኖ እያገዘው ሲሄድ ሌላም ቦታ መስራት ይቻላል። እና ይህ ትልቅ ጸጋ ነው፣ እናጠናክራለን። አንድ የተሻለ ከዚህም በላይ ሰው ቅድም መንገድም ብለው አንስተው ነበረ ሀጂ። ከዚህ በፊት ከእንሴሎ ወራቤ ወደዚህ ሁላሎ የሚሄድ መንገድ በጋራ እንደተጀመረ ታውቃላችሁ። አቶ ኃይለማርያም እያሉ ጨረታ ሲወጣ ለሁለት ተከፍሎ ሳይሰራ ቀርቷል። ለረጅም ጊዜ ደግሞ በጦርነትም በኮቪድም የሀገር ኢኮኖሚም ላይ ራሱ ጫና ስለነበረው የቀረ ነበር የነበረው እሊቀደ ተላዋልክነ መጣናኒ ቃለ ገቡና ኢንትረሻን ባነናል እና አኩትሌት በሰሜ ቀደ ለቃን ነው አልቃን ባሁ ይመናል በታብቻ ጨረታ ወጫን ባሉኛል አለለባላ ይታይ ዘማን ታይ ትፈጅ
ኡንጋይ ጀምራን ባይትን ሆስፒታል ባለም ትምርት ጋር ባለም ኡንገ ባለም የቀረይ ግዝ በገጋም መላእክት ፈዱያን ባይትን ሌላው ግን የዝኛ ወረዳ ብቻ ሳይሆን የጤና ችግር የተቋማት አለመሟላት ሌላም ቦታ አለ። በሚቀጥለው የሳንኩራ ያለውን በተመሳሳይ ማገዛለብን ስልጤ ወረዳም ላይ የመናራ አካባቢ ያለም በቀደም የደና አይተናል ባዶ ነው ያለው። እርጉዝ እንኳን ሴቶች ሲያምጡ እግራቸው የሚሰቅሉበት ቦታ የለውም። አንዴ ማገዝ ስለጀመርን እየተጋገዝን ሁሉም ቦታ ያለውን ችግር በጋራ መፍታት መቻል አለብን። እንሻላ ይሄም ይሳካል። ለዚህ እንኳን ደስ አላችሁ። ሌላውን እንቀጥላለን። የማሳረጊያውን ዘይሌ ልጋብዝ ነው የሚለው እየተመላለሰ ከሚሆን ክብርት ሙፈሪያት ግስት ሙፈሪያት መጥተው ደግሞ ረጀረጀ ቢያኑ ፈያንደቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀበይ አላህ ወገሬ ትራከበነ ሀበይ አፍሬባም ሀበይ ሊታይ ለሮሬ አግኖት አጄጄን አጄጄን በሎት ይከሻው የሮሬን አግኖት በነበሪ ግን እንጂ ለፈቄኒ መንግስትም ኡመትም አደኛ ሆናኒ ምካት ለፍዶት ቂጦ ቃኖት ሁሉ ግን ይትረከባን ግዘሎን ሂናይ በቀስዶት ባንሻሽቶት ደረመ በልፈቆት የገግሚ ደቦ የሆነሚ ሁሉም ከኡግዠላኔት ወደ ለሀት የውዳውሄም ዋጃጄ የበላኒም ማን ለጥራኒ ማን ሊደግሌነይ መካኛን ማሬ በረሳው ሰቢኖዝ ብኛን ባሁን ይፈሬሆ ሪዳኖ አጆ ስራጆ አጆ ፋጤዋ አሽቶ ኡስማኖ አጆ የቢልካይ ዘይኔ ዶክተር መሐመድ በጉት ነው የትረከቡይ የቀፈቲ ምክትላት እንዳዳሪ አቶ አንተነ የረሳዊ ላለ ሁሉማም አውፍ በሉኝ ትልብል አሰላሙ አለይኩም ወራህመቱላሂ ወበረካቱ በሎት ከሻያፍቴ መሳይት ይትረከብ በኃይልን አፍሬባሆ ጥሽት አፍሬባሆ በትራከብነ ቀል ደለሳል ሰበይ ሱኔ ባሆ ቡርዳሜ ሱኔ ባሆ ኢንካሌ አፍራን መሰንጋት ቲትረከብ የሮሬን አጋጣሚና ቢታይ ሀለት ሰላም አለይኩም ለበሎት በሎን አይር ፈጀማ በላ አዋልካ አዋልኮት አልከሼቦ በኃይል አፍሬባው በተለይ እንደት መውት ሰበበይ ታያጄጊ አላህይ ቲጄጅ ምን መስወት ይላቀል ሰበበይ ታያጄጊ ቲያንዚ ሀደ መስወት አላቅትሎት ግን በኃይልን ያቴንጫ አለፍ ነቢያን አኩ አልሐምዱሊላህ አላህም ተመረረና መንግስትም ኡመትም ዋባይ ጦፋን አኛ ይጨጣን ኡመት አለን አልሐምዱሊላህ ቆት ሄድበልን ያኩም በሰባለቤት እነይ አግኖት ይንዞት የሮሬን ግስ የኛ ኡመት ቡርደክ ብቾታይውን በሰባለቢ ደች ያለቢ ኦኤት ሁሉ ቡርዳንክ በሰባለቢ ኤት ላቶክ ፈየካኝ ያኛን ይትጋገዛን ቡርዳም ከኢላራስ በሎትን የሮሬ ግዙ ተሆሽ ትግስ አደኛ ኢንዞኒ ሂዶ አቅሎት ቡሌት ሁሎክት ለትረከብ ቡርዳም ተያድጊ ባደም ተይረሲ ተገናሚ አደኛ ሁኖኒ ባዳ ሊቆት የሮሬን ታቦት ሊታይ ወደ ለሃቴ ይውድናል ያፊያይ ያሽረይ አዘር ቅልበ ቅልበ አግቦት የሮሬንግስ ቢርሰትሚ አዘር የጀመሩይ በወረዳይ የሮሬግዝ ያለ ክሽልና ፈየክ አቁምሮት ቡልንግዝ ገግ አቅትሎት ገናይ አልቂሮትዋ ገናይ አሊንዞት የኛታይ ወጥ ሂነይ ወጥ ፈየክ አጥርኞኒ ሂዶት የኛት በሎትን ገረጃይ ቀሬዛይ አሽረም ከኢማንም ከሁለም ከደኛ አቱዶት አቅትሎት ከየሮሬን ግዝ ሀደ የንዜኒ ሀደ ይደጎት ኢላትኬሽ በሎትን ቡል መዘር
ቀደግቦት ያትኬሻን ቡል መዘር ቀደ ተረከቦት ያትኬሻንና ሉሃን ገደ ቡል መዘር የጀመሩ ይላቶ ፈየካ አጥርኞት ያትኬሻን ኢላን ጥርምቻለኝ አንጉቼን ዱአት ያሲ ሪዳኑ አጆነ ቀላን ዩንጋይ መርካ ኢንሻአላህ አላህ ያግዘናን ኮሌጅን ባሞ ሚያቱ ሚዱዋ በልቀበለ እኛ ያሞግናን ግዜ ለኮ ላሽሎትን ያሞገን ግዜ ለ ግን ሁለም ግን ያው የቆተክ ጃት ቲያትራሲ ዱአይ ንበሮ ተለቢ ይቀብላን ግዝ ባለም አኩ የትረሸኮ ገናሚ ግዝ በቲጋገዞት የሳድባድ በሻሽ ይዞት ፈየክ ያሴኒ ቅልባ ያገበነ ከዮናን ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንግዲህ በስልጤ ዞን በመስራቅ አዘርነት በርበሬ ወረዳ በቅልጦ ከተማ የተመረቀው የቅልጦ የመጀመሪያ ደረጃ ሆስፒታል ምረቃ መርሃ ግብር የተመለከታችሁትን ይመስል ነበር። እንግዲህ እጅግ በጣም ደስ የሚል ይህ አካባቢ ከዚህ ቀደም እናቶች የጤና ተቋማትን በማጣታቸው ምክንያት ህይወታቸው ያልፍ እንደነበረ እጅግ ብዙ ዋጋ የተከፈለበት ብዙ እናቶች ብዙ ጨቅላ ህጻናት እዚህ አካባቢ የጤና ተቋማት ባለመኖራቸው ብቻ ህይወታቸውን ማዳን ያልተቻለበትና ህብረተሰቡን ብዙ ቁጭት ውስጡ ላይ ያደረበት ያ ቁጭት የወለደው ሆስፒታል እንደሆነ ዛሬ የዕለቱ የክብር እንግዶች እየተፈራረቁ ያስተላለፉትን መልእክት ተመልክታችኋል። እንግዲህ ይህ ሆስፒታል በክልሉ መንግስት የተገነባ ሲሆን የውስጥ ቁሳቁሱን ደግሞ የአካባቢው ህብረተሰብ ባለሀብቶች እና እንዲሁም መልካም ልማት ወዳድ የህብረተሰቡ ክፍሎች በማዋጣት የህክምና ቁሳቁሱን አሟልተው ስራ ጀምሯል ዛሬ በይፋ ማለት ነው። እንግዲህ በዛሬ መርሃ ግብር ከፌደራል ጀምሮ የስራና ክህሎት ሚኒስትሯ ክብርት ሙፈሪያት ወይዘሮ ሙፈሪያት ካሜል እንዲሁም የኢትዮጵያ ማነው የብሔራዊ መረጃ ደህንነት ዳይሬክተሩ ክቡር አምባሳደር ሬድዋን ሁሴን ከኢጋድ እንዲሁም የሰላምና ጸጥታ ዳይሬክተሩ አቶ ሲራጅ ፈጌሳን ጨምሮ ባለሀብቶች እነ ዶክተር አብዱልቃድር እነ ዶክተር አብዱልቃድር ሽኩር አይሚን ከታረጓለ እንግዲህ የተመለከታችሁት ሁሉ በክብር እንግድነት ተገኝተው መልእክት አስተላልፈዋል። የክልሉ ጤና ቢሮ ኃላፊ የሚያስተላልፉት መልእክት ያው አሁን ህብረተሰቡ ጥራቱን የጠበቀ የጤና አገልግሎት ማግኘት ይሻል። አሁን የአካባቢ ከዚህ ቀደም ደጋ የነበረ አሁን ወደ ቆላማነት ወይም ሞቃት እየሆነ የመጣበት ሁኔታ አለ። ይህንን ደግሞ ህብረተሰቡን የሀገሪቱን የጤና ፖሊሲ መከላከል ላይ ያተኮረ ነው። ህብረተሰቡን በማስተማር በማንቃት ጭምር ህብረተሰባችንን አዌር ማድረግ ይጠበቅብናል። አልፎ ታሞ ሲመጡ ደግሞ የጤና ተቋማት በዚህን አይነት ሁኔታ እዚህ ቦታ ላይ ገንብቶ የእናቶችን ህይወት መታደግ የህፃናትን ሞት ህመም በመታደግ ሀገራችን ለምታደርገው የልማትና የብልጽግና ጉዞ ሁሉ ማስተዋጽኦ ሊያበረክት ይገባል። ይህ አካባቢ የስልጤ ማህበረሰብ ከዚህ ቀደም በተለያዩ ወቅቶች ጭምር የራሱን አካባቢ መሰረተ ልማት ችግሮች በማጥናት ክፍተቱን ከመንግስት ጎን በመሆን ለመሙላት ብዙ ጥረት ያደርጋል። ብዙ ታሪክም አለው። ብዙ ልማቶችን ሰርቷል። ከነዚህ ልማቶች ውስጥ ደግሞ አንዱና የዛሬ የተመረቀው ይህ ሆስፒታልም አንዱ ምሳሌ ነው በማለት መልእክታቸውን ያስተላለፉበት ሁኔታ አለ። እጅግ ደስ የሚል ድባብ፣ እጅግ ያማረ መርሃ ግብር ነው የነበረው። እንግዲህ መንግስት በተለያዩ ዘርፎች የህብረተሰቡን የልማት ጥያቄዎች ለመመለስ ጥረት እያደረገ ነው። ህብረተሰቡ ደግሞ ከመንግስት ጎን በመሆን የመንግስትን ክፍተቶች የመንግስት ወይም እገዛ ወይም ጋፕ አለበት በሚሉባቸው ቦታዎች የስልጤ ባለሀብቶች እየገቡ እየሞሉ ለህብረተሰባቸው በዚህ አይነት መልኩ ድጋፍ እያደረጉ ያሉበትን ሁኔታ እኛም ተመልክተን እጅግ በጣም ደስ ብሎናል። ወደ ሌሎች አካባቢም በዚህ መልኩ ተሞክሮ ተወስዶ ሊስፋፋ የሚችል ነውና ዛሬ ሆስፒታልን በዚህ ልክ ከገነባን ይህ አካባቢ አሁንም ሌሎች የመሰረት ልማት ጥያቄዎች ያሉበት በመንገድ በመብራት በውሃም ጭምር የተለያዩ ስራዎች ቀጣይ ለመስራት መንግስትና ህብረተሰቡ በጋራ በመሆን ተጠናቅሮ ሊሰሩ ይገባል በማለትም ጭምር መልእክት የተላለፈበት መድረክ ነበር። እንግዲህ የዛሬው መድረክ ላይ ከፌዴራል ጀምሮ እስከ ታችኛው መዋቅር ድረስ የመንግስት አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ባለሀብቶች እንዲሁም ባለድርሻ አካላት ጥሪ የተደረገላቸው የክብር እንግዶች በተገኙበት ይህ የቅልጦ የመጀመሪያ ደረጃ ሆስፒታል ተመርቆ በይፋ ስራ መጀመሩ ተበስሯል። ለዚህም እኛም የአካባቢውን ማህበረሰብ እና እንኳን ደስ ያላችሁ እያልን እዚህ ላይ ለተሳተፋችሁ
ሁሉ ደግሞ አላህ ኸይረ ጀዛችሁን ይክፈላችሁ። ሌላም ስራ ሌላም ልማት ላይ ተሳትፏችሁን አጠናክራችሁ በመቀጠል ለወጣችሁበት ህዝብ አገልግሎት በመስጠት የሊና እርካታም ጭምር የምታገኙበት ምድራዊ እንዲሁም ለአኼራችሁም ጭምር ትልቅ አጅር የሚያስገኝ ስራ ነውና ለመንግስት ብቻ ቸል ተደርጎ መንግስት ብቻ ይስራው ተብሎ ሁሉ ነገር መተው አይደለም። የስልጤ ማህበረሰብ በተጠራበት የልማት ቦታ ሁሉ ግንባር ቀደምና ፊት ያለ ነው በማለት የክልሉ ምክትል ርዕሰ መስተዳደር ጭምር ምስክርነታቸውን ዛሬ የሰጡበት፣ ይህም ተጠናክሮ ይቀጥል፣ መደማመጣችሁ፣ መከባበራችሁ፣ አብሮነታችሁ፣ አልሚነታችሁ የስልጤ ህዝቦች፣ የስልጤ ባለሀብቶች ይበል የሚያሰኝ ነው፣ ተጠናክሮ ሊቀጥል የሚገባ ነው በማለት ነበረና መልእክት የተላለፈው። እኛም እዚህ ጋር መተን ባየነው ነገር እጅግ ተደመን። የአካባቢው ህብረተሰብ ነሻጣው፣ ሞራሉ፣ ደስታው እጅግ በጣም ደስ የሚል ነው። ከዚህ ቀደም እናቶች መንገድ ላይ ህይወታቸውን ያጡ ነበር። እንደውም አምባሳደር ሬድዋን ሁሴን ሲያነሱ ቅድም እንደሰማችሁት በሁለት ታሪክ ይህንን አካባቢ አስታውሰዋለሁኝ። አንዲት እናት ምጥ ይዟት ወደ ጤና ተቋም ለመውሰድ በሚካሄድበት ወቅት ላይ ያቺ እናት ዝናብ ዘንቦ ተራራ ላይ መሄድ አቅቷቸው እሷም ተደክማ ተራራው ላይ ጥሏት እዛው ህይወቷ እንዳለፈ፣ እንዲሁም የራሴ የቅርብ ዘመድ ወይም ቤተሰብ የሆነ ሰው ምጥ ይዞት ሆስፒታል እስኪደርስ ድረስ መድረስ አቅቷት፣ አምቡላንስ የለ፣ መንገዱ አስቸጋሪ፣ የጤና ተቋማት በቅርበት አልነበሩም። ያ በመሆኑ ያቺም እናት ለፌስቱላ ተጋልጣ ህይወቷ ያለፈበት በማለት እነዚህን አሳዛኝና አሳማሚ ትዝታዎች አሉብኝ። እነዚህን ነገሮች ሌሎች እና እንዲህ አይነት አሳዛኝ ክስተቶች ሌሎች እናቶች ላይ እንዳይከሰት ይህንን ሆስፒታል ገንብተናል። ሆስፒታሉን በቀጣይ ጥራቱን የጠበቀ አገልግሎት እንዲያገኝ የህክምና መገልገያ ቁሳቁሶች የመድኃኒት አቅርቦቱንም ጭምር በማጠናከር መንግስትም ህብረተሰቡም ድጋፉን በማጠናከር አገልግሎቱን ተደራሽ ለማድረግ ሁሉም ጥረት ሊያደርግ ይገባል የሚል መልእክትም ጭምር የተላለፈበት እውነት ነው የነበረው። እኛም እዚህ በመሆን ይህንን ፕሮግራም አሰናድተን ወደ እናንተ ስናደርስ የነበረው ቆይታ ይህንን ይመስላል። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱልመጂድ አህመድ ነበርኩኝ። ለነበረን ቆይታ ከልብ አመሰግናለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።